እሺ፣ እንዴት ናችሁ አዲስ አበባ ተከታታዮች? እንዴት ሰነበታችሁ? ትላንት ራሄል ጌቱ አልጓጓም የሚለውን በናፍቆት ሲጠበቅ በጉጉት ስንጠብቅ የነበረውን ሲንግሉ አለቃለች። ሰምታችሁት ከሆነ ያው ብዙ ነገር አስባችኋል። እኔ ደጋግሜ ሰምቼው ነበር። ይሄንንም ቪዲዮ ለመስራት አንዳንድ ነገሮችም ለማለት ሰምቼው ነበረ። ለግሌ የተለያዩ አስተያየቶች አሉኝ። አልጓጓም ያው እንደውም እኔ ስጠብቅ የነበረው በጣም ጥሎብኝም በጣም ስለወደድኩት ዜማው ብትሉ ግጥሙ ብትሉ ቢቱ ብትሉ አቀራረብ ቪዲዮ ክሊፑ ብትሉ በጣም ባህላዊ እና በደንብ በቃ እንደውም የተለያዩ ኮሜንቶች አንብቤ ነበረ ጥሎብኝ ላይ እና እስከ ህንድ ድረስ ጃሜይካ እንዲሁም የተለያዩ የማትጠብቋቸው ሀገሮች ሁላ ኮሜንቶች ነበሩ። በጣም ተወዳጅ ዘፈን ነበር እና አሁን ወደ 9.7 ሚሊዮን ቪወርስ ደርሷል በዚህ ሰዓት ማለት ነው። እና ጥሎብኝን በውስጤ ስለያዝኩኝ አሁንም አልጓጓምም እንደው ቢያንስ ያው በደንብ ማስታወቂያ ስለሰራችበት የተሻለ ይሆናል ብዬ ጠብቄ ነበረ እና እንደው ቢያንስ የተሻለ ባይሆን ከጥሎብኝ ያንሳል ብዬ አልጠበቅኩም ነበረ። ይሄ የኔ አመለካከት ነው። ቪዲዮ ክሊፑ በሞይሳ ፒክቸርስ ነው የተሰራው። በጣም ጥሩ ነው። እንደውም ከጥሎብኝ ጋር ሊወዳደር የሚችል እንደውም በተሻለ መልኩ ጥሩ የቪዲዮ ክሊፕ ሰርታለች እና አሪፍ ነው። በደንብ ዘመናዊ ነው። በደንብ ተዘጋጅተውበት ነው ቪዲዮ ክሊፑን የሰሩት። በኤዲቲንጉም ጥሩ ነው። ከጥሎብኝ ምንም የሚተራነስ ነገር የለውም። እንደውም ይሻላል ብዬ ገምታለሁ፣ በቪዲዮ አሰራሩ ማለት ነው። ነገር ግን ወደ ዜማውና ግጥሙ ስንመጣ ጭራሹኑ ለእኔ በተለይ እንደ አንድ ደጋፊዋ እንደ አንድ ፋኗ በፍጹም ከጥሎብኝ ጋር ጭራሹኑ የማይገናኝ ነው። ጥሎብኝ በጣም ይቦንሰዋል ያሁኑን ብዬ ነው የማስበው። ግጥምና ዜማ ይሰራላት አማኑኤል ይልማ ነው እና የባለፈው እንደምታስታውሱስ ወንዲ ማክ ነበረ ጥሎብኝን ይሰራላት እና ይመስለኛል እንደኔ ግምት ጥሎብኝን ቀድመን ስለሰማን ኤክስፔክቴሽኔ ወይ ደግሞ የጠበኩትኝ አሁን አልጓጓምን በጣም ስላስተዋወቀችው የተሻለ ይሆናል የሚል ግምት ስለነበረኝ ያ ግምቴ ምናልባት ስላልተሟላ ይሆናል ሙዚቃው ትንሽ የወረደብኝ። ነገር ግን በጣም ነው ጥሎብኝን የምወደው ፐርሰናሊ። ይሄኛው መጥፎ ነው እያልኩ ሳይሆን ከጥሎብኝ ጋር ሲወዳደር ጭራሹኑ ሊወዳደር የማይችል ነገሮች አሉት ነው የምለው። በግጥምና በዜማው ጥሎብኝ በጣም ይበልጣል ብዬ ነው ማስበው። ምንድነው እንደውም ሳስብ የነበረው ለራሄል እንደ አንድ ዘፋኝ ብዙ ጊዜ ለራሄል ምን ብዬ ነው ማስበው የነበረው፣ ምን አለ መጀመሪያ ይሄ አልጓጓምን ዘፍና ከዛም በኋላ ብዙም ኤክስፔክት ሳናደርግ አሁን ጥሎብኝን ብትለቅ እንዴት ነው የሚባለው፣ ከዝቅተኛ ወደ ከፍተኛው ስለምትመጣ ሞር ደግሞ እንትን የሆነ የበለጠ ተወዳጅነቷ ይጨምራል። አሁን ተወዳጅነቷ ቀነሰ እያልኩ ሳይሆን ይገባችኋል የምለው ያው ብዙ ጊዜ ሰዎችን መጀመሪያ ወርቅ አሳይታችሁ ከዛም በኋላ ነሐስ ከማሳየት መጀመሪያ ነሐሱን አይቶ ወርቅ ማየት የተሻለ ስሜት ይሰጣል ብዬ ስለማስብ ነው በራሴ እንደ ግለሰብ አስተያየት ነው የምሰጠው። ብዙዎቻችሁ በተለይ ወዳጆቿ አድናቂዎቿ በዚህ ሰዓት የሙዚቃ ክሊፑንና ዘፈኑን አይታችሁታል ብዬ ተስፋ አድርጋለሁ። ለምን በጣም አስተዋውቀው ስለነበረ ሁላችንም ጓጉተን እየጠበቅን ነበረ። እስቲ በእናንተስ በኩል እንዴት አያችሁት ነው የምንለው። አስተያየታችሁን እስቲ ኮሜንት በማድረግ ግለጹልን። የሙዚቃ ክሊፑን ደግሞ የምታዩበት ሆፕ ላይ የምታዩበት ሊንክም እናስቀምጣለን። እና ምን ብዬ ነበር ሳስብ የነበረው ያው ዘቢባ ገራገርን ካወጣች በኋላ ከጥሎብኝ በኋላ ስላወጣች ብዙ ሰው እኛንም ጨምሮ የዘቢባና የዘቢባ ገራገርና የራሄል ጥሎብኝ በብዙ መልኩ ይመሳሰላል። ከቢቱ ጀምሮ ብናይ ደናሾቹ ቁጥራቸው ሁለት ሆኖ ብቻ የሆነ ነገር ጥሎብኝ ያው ያስታውቃል። በጥሩ ሁኔታ የተኮረጀ ነገር እንዳለ የተለያዩ ተመልካቾች እኔንም ጨምሮ የግለሰብ ሂስ እየሰጠ ነበር። ጥሩ ነው፣ መኮረጅ በጣም አሪፍ ነው፣ ፖዘቲቭ ነው። መፎካከር በጣም አሪፍ ነገር ነው።
እንደው ምን ብዬ ነበር ሳስብ የነበረው ዛሬ ዘቢባ እንደውም አሁን ሁለተኛ የምታወጣ ከሆነ እርግጠኛ ነኝ ታወጣለች። ጥሩ ድል ተመሻሽቶላታል ብዬ አስባለሁ። ለምሳሌ ከዚህ ከአልጓጓም የተሻለ ነገር ይዛ የመውጣት ቻንስ ይኖራታል። ለምን አልጓጓም እንደ ጥሎብኝ ከባድ የሆነ ዘፈን አይደለም እና ለዘቢባ በር ከፍቷል ብዬ ነው ማስበው። በዚህኛው እንኳን ልትበልጣት የምትችልበት እድል አግኝታለች ብዬ ነው መገምተው። ለምን ጥሎብኝ እንዲህ በቀላሉ የሚበለጥ ዘፈን አይደለም። በጣም በጣም በጥሩ ሁኔታ የተሰራ ነው። ወንዲማክ በዚህ እንትን ሊመሰገን ይገባል። ለምን ግጥምና ዜማውን እሱ ነው የሰጣት እና ዘቢባ እንግዲህ ይሄ ያው የኛ ኮንስትራክቲቭ የሆነ ፖዚቲቭ የሆነ አመለካከታችን ነው። ዘቢባም እርግጠኛ ነኝ ይህን ነገር ሰምታ ደግሞ እየተዘጋጀች ነው። እኔ ብዙ ጊዜ የተለያዩ ሰዎች ማፎካከር ይቅርባችሁ፣ ማወዳደር ይቅርባችሁ ሲሉ ሰማለሁ። ነገር ግን ለዘፋኝ እና ለተለያየ ለአርቲስትም ሆነ ለአትሌት የግድ ነው። ለምሳሌ ቀነኒሳ ኃይሌ ገብረስላሴ ባይኖር ቀነኒሳ ይኖራል ብዬ አላስብም። ለምን ፉክክሩ ነው ቀነኒሳን እንዲገና ያደረገው። ፖልተርጋት ባይኖር ኃይሌ ገብረስላሴ የዚህን ያህል ታዋቂ ይሆናል ብዬም አልገምትም። ስለዚህ ፖዘቲቭ ፉክክር ሁልጊዜም መልካም ነው። ለምሳሌ በኳሱ እንኳ ብንሄድ የሜሲን እና የክርስቲያኖን ፉክክሮች ስናይ ፖዘቲቭ የሆነ ፉክክሮች ነው። አንዱን አንዱን የተሻለ ያደርገዋል። ስለዚህ እንደኔ እምነት የራሄል ጌቱና የዘቢባ ግርማ እንዲህ ፉክክር በጣም አሪፍ ነው ብዬ ነው የማስበው። ፖዘቲቭ የሆነ ፉክክር ስለሆነ የተሻለ ስራ ይዘው እንዲመጡ ያደርጋቸዋል ብዬ ነው የማምነው። ዘቢባ ከዚህኛው ከአልጓጓም የተሻለ ነገር ይዛ ከመጣች ዙሩን ታከረዋለች ማለት ነው። ስለዚህ ራሄል ደግሞ የተሻለ ነገር ይዛ ለመምጣት ትጥራለች እና ፉክክሩ ፖዘቲቭ ፉክክር ሁልጊዜም ቢሆን አርቱንም ሆነ አትሌቲክሱንም የተለያዩንም ነገሮች ያሳድጋል። የመሰረትና የጥሩዬ ጥሩነሽ ዲባባ ያለው ፉክክር ታስታውሳላችሁ። በጣም ነበር የሚፎካከሩት። እነ ደራርቱና እነ ብርሃኔ እንደዛው ይፎካከሩ ነበረ። ስለዚህ የራሄልና የዘቢባ ፖዘቲቭ የሆነ ፉክክር በአርቱ ደግሞ በጣም አሪፍ ነገር ነው ብዬ ነው የማስበው። ስለዚህ ዘቢባ ደግሞ ካሁኑ ካልጓጓም የተሻለ ነገር ይዛ መጣ ራሷን ማስመስከር ትችላለች። ይሄ ፉክክር ደግሞ አርቱ እንዲያድግ ያደርጓል ብዬ ነው የማስበው። ይሄ እኔ የግሌ አስተያየት ነው። ዘፈኑ እንዴት አገኛችሁት? እንደጠበቃችሁት ነው ወይ የሚለውን እስቲ እንወያይበት። አስተያየት ስጡ። መልካም ቅዳሜ ይሁን ለሁላችን። ቻው።